ቆንጆቹ ደራሲ ሰርቅዳ ተራኪዎች አማኑኤል አሻግሬ አቤኔዘር ተካ ጽጌሬ ዳሲሳይ አሃቲ ናትናኤል ጊዜ ሳያጠፋ ታክሲ ተሳፍሮ ወደ ለጋር ሄደ። ደጋግሞ ደውሎ ነበር፣ ስልኩ የተነሳለት። ቀደም ብሎ መስሪያ ቤቷ ጓደኛዋ ምህረት ጋር ደውሎ ርብቃን አቅርቢልኝ ሲላት አሁንም ወደ ሥራ ገበታዋ ለመመለሷን ስትነግረው ያለቅጥ ተጨነቀ። ከራሱ ጋር ክርክር ገጠመ። እንደ ታመመችና ቤቷ ደውሎ ከቻለም ሄዶ ቢያያት እንደሚችል ምህረት ስትነግረው መንፈሱ ሸፈተበት። ልቡ ላይ እንደ ጦር የተሸነቆረበት ግን ሌላ ነበር። በጣም አሟታል እንዴ? አላት ምህረትን ቅንድቦቹን አጠጋግቶ። ምንድን ነው በሽቷ? ማለቴ እንዴት ነው ነገሩ? አላወቅክም ማለት ነው ወይስ? ናትናኤል፣ ርብቃ እኮ እርጉዝ ነች። ድንገት እንደ መሸ ሁሉ ጭልምልም አለበት። ጭንቅላቱ እንደ ድንጋይ ከበደው፣ ማጅራቱን ጨምድዶ ያዘው። አንድ ቃል ብቻ ይደጋግም ጀመር፣ ፈጣሪ ፈጣሪ ፈጣሪ። ስልኩን ከዘጋ በኋላ በቆመበት ተገትሮ ቀረ። እንደ ሕፃን ልጅ ቁጭ ብሎ ማልቀስ ፈለገ። ርብቃ ርብቃ! ራሱን መቆጣጠር ተሳነው። ገደል ይግባ፣ ሁሉ ነገር ገደል ይግባ። የሚንቀጠቀጥ እጁን ኪስ ውስጥ ከቶ ከአንድ ቡና ቤት ገብቶ ተቀመጠ። ለሰዓታት ከራሱ ጋር ተወራጨ። በመጨረሻ ከቡና ቤቱ ወጥቶ የሕዝብ ስልክ ይፈልግ ጀመር። ስልኩ ቢጠራም የሚያነሳው ሰው አልነበረም። በሚንቀጠቀጥ እጁ የስልኩን እጀታ ጨምድዶ ይዞ ተጠባበቀ። ርብቃ እኮ እርጉዝ ነች። ስልኩ ይጠራል፣ የሚያነሳ የለም። ቀጥታ ቤቷ ብሄድስ? አሰበ። መሄድ የለብኝም። እሷንም ቢሆን ለባሰ አደጋ ማጋለጥ ነው የሚሆን። ደጋግሞ ደውሎ ነበር፣ ስልኩ የተነሳለት። ሃሎ አለ ስልኩ እንደተነሳ ቀድሞ። ድምፅ ተጠባበቀ፣ ነገር ግን ምንም አልነበረም። መልሶ ሃሎ አለ፣ የሚንቀጠቀጥ ድምፁን ለማረጋጋት እየታገለ። ናቲ ናቲ ድምጿን ከመቅጽበት ለየው። ቢሆንም በጣም የደከመ ድምፅ ነበር። ርብቃ ደህና ነሽ?
ናቲ ናቲ አቃጠሉኝ። ናትናኤል ነኝ ርብቃ። ጮክ በይ አይሰማም። ርብቃ መስሪያ ቤትሽ ደውዬ ነበር። ርብቃ አይሰማም። ድምጿ እየደከመበት ሄደ። ሌላ ሰው ስልኩን እንደ ተቀበላት ተረዳ። ሃሎ አለ ለስለስ ያለ የወንድ ድምፅ። ሃሎ እባኮ ርብቃን ነበር? ማን ልበል? ሃሎ እባኮ ርብቃን ያቅርቡልኝ። ይቅርታ ትንሽ አሟታል። ስልክ መቅረብ አትችልም። የምነግርልዎት መልእክት ካለ እሷኑ ለማነጋገር ስለምፈልግ ነበር። ይቅርታ ስትነጋገር ስለሚደክማት ነው። መልእክት ካለ ልንገርልዎት። ታናሽ ወንድሟ ነኝ፣ ብስራት ነኝ። ናትናኤል ለማስታወስ ሞከረ። ቤተሰቦቿን ብዙም አልቀረባቸውም። ቢሆንም ከብስራት ጋር ከአንድ ሁለት ሦስት ጊዜ ተገናኝተዋል። ብስራት ገና 20 ዓመት ያልሞላው ወጣት ወንድሟ ነው። እንደምን ዋልክ ብስራት? ናትናኤል ነኝ። ታስታውሰኛለህ? የርብቃ አዎ አስታውሳለሁ። እንደምን ነህ? ደህና ነህ? ምን ነው ጠፋ? ርብቃ በጣም አስባለች። ለምን ብቅ አትልም? ናትናኤል አመነታ። ምን መሰለ ብስራት፣ መምጣት እንኳን አልችልም። ግን እሷ እንዴት ናት? አሟታል። በጣም ነው የታመመችው። ሐኪም ቤት እያመላለስናት ነው። ምን አሉ ሐኪሞቹ? ማለቴ ምንድን ነው? ናትናኤል በልቡ የሚንቀዋለለውን ለመጠየቅ ጭንቅ አለው። አላወቁላትም፣ ግን ምግብ አይበላላትም። ስትበላም አይረጋላትም። ሰውነቷ ላይ ግን ችግር የለባትም። ጭንቀት ነው የሚሉት ሐኪሞቹ። ምን እንደሚያስጨንቃት ግን ሊገባን አልቻለም። በጣም ደክማለች። ናትናኤል መጥተህ ብታያት ጥሩ ነበር። በእንቅልፍ ልቧ ሁሉ ስምህን ትጠራለች። ከቀን ወደ ቀን እየባሰባት ነው። ናትናኤል በረጅሙ ተነፈሰ። እጁን ግንባሩ ላይ ጫነ። ከራሱ ጋር ክርክር ገጠመ። የፈለገው ይምጣ፣ ሄዶ ያያታል። መቼም በቤቷ አካባቢ ሊያንዣብቡ ይችሉ ይሆናል። ነገር ግን ምርጫ የለውም። ሽልክ ብሎ ገብቶ ሽልክ ብሎ ይወጣል። ወሰነ። ብስራት፣ መደወሌን ለማንም እንዳትናገር። ዛሬ ማታ መጥቼ አያታለሁ። እሺ? ልክ ከምሽቱ 12:30 ሲሆን ውጭ በሩ ጋር ጠብቀኝ። ናትናኤል ስልኩን ከዘጋ በኋላ በግራው ያንጠለጠለውን ትንሽ የሸራ ሻንጣ ይዞ እዚያው ለጋራ አቅራቢያ ወዳለ አነስተኛ ቡና ቤት ተመልሶ ገባ። ጥግ ወዳለ ወንበር ሄዶ ሰውነቱን ለማርገብ ለማረጋጋት በዝምታ ተቀመጠ። በግራሶና በዘይት የተጨማለቀ ሰማያዊ ቱታ ለብሷል። ጭንቅላቱ ላይ ያጠለቀው ዙሪያው እንደ ጠወለገ ቅጠል የተልፈሰፈሰው ባርኔጣ በግንባሩ ላይ አዝምሞ ፊቱን ሸፍኖለታል። ከደረት ኪሱ ሲጋራ አውጥቶ ከሚንቀጠቀጥ እጁ ጋር እየታገለ ከለኮሳት በኋላ ክብሪቱን እያጠፋ ሲጋራዋን ምጥጥ አደረጋት። ወይኔ ርብቃ፣ ምነው አጠገብሽ መሆን ብችል። ምን ልታዘዝ? አለችው ሰማያዊ ሽርጥ ወገቧ ላይ ሸብ ያደረገች አስተናጋጅ የለበሰውን ቆሻሻ ቱታ ስታይ ድምጿን ቆፍጠና አድርጋ። ቡና አላት ቀና ብሎ አይቷት የዋጠውን የሲጋራ ጭስ በረጅሙ እየለቀቀ። ሂሳብ በቅድሚያ ነው የሚከፈለው አለችው ሁለት እጆቿን በጎንና ጎን የሽርጥ ኪሶች ውስጥ እየወሸቀች። ከቀኝ ኪሱ ውስጥ ሳንቲሞች አውጥቶ ጠረጴዛው ላይ በተን አደረገላት። ሐሳቡ ግን ሌላ ቦታ ነበር። ርብቃ ለምን ደበቀችው? ወይስ ወሯ ገና ነው ማለት ነው? ሊሆን አይችልም። ደብቃው ነው። ግን ለምን? የሚወደው ገጹ አመጥቶ ፊቱ ላይ ድቅና አለበት።
አላወቅም ማለት ወይስ እንዴ? ናትናኤል ርብቃ እኮ እርጉዝ ነች። የምህረት ድምፅ አቃጨለበት። አሟታል፣ በጣም ነው የታመመችው። ሐኪም ቤት እያመላለስናት ነው። አላወቁላትም፣ ግን ምግብ አይበላላትም፣ ስትበላም አይረጋላትም። ሰውነቷ ላይ ግን ችግር የለባትም፣ ጭንቀት ነው ነው የሚሉት ሐኪሞቹ። የብስራት ድምፅ ደወለበት። ሊሆን አይችልም፣ አምላኬ፣ ምን አይነት ጉድ ውስጥ ነው የከተትከኝ አለ። አምላኩ ከፊት ለፊቱ ባለው ወንበር ላይ የተቀመጠ ይመስል ፊት ለፊቱ ላይ አፍጥጦ ምንድን ነው ሊያደርግ የሚችለው? ቀጥ ብሎ ፖሊስ ጋር ሄዶ እጁን መስጠት? ቢገሉትስ? ይግደሉት። ከዚህ በኋላ ከዚህ በላይ ሥቃይ መሸከም አይችልም። ነገር ግን ለፖሊሶቹስ ምን ሆንኩ ብሎ እጁን ይሰጣል? ሁሉን ነዋ። የሆነውን ሁሉ ዘርዝሮ ማውጣት ነዋ። ግን ማን ያዳምጠዋል? ማን ያምነዋል? ፍጹም ፖሊስ ወጥመድ ነው። እጁን መስጠት ማለት ሞቱን ማፋጠን ማለት ነው። ለማን ይበጃል መሞቱ? ለርብቃ? ለልጁ? የአብርሃም መሞት ማንን ጠቀመ? መረጋጋት ነው ያለበት። ከአሁን ወዲያ ወደ ኋላ ማለት አይችልም። መረጋጋት ነው ያለበት። ከቁጥጥር ውጭ በሚንቀጠቀጥ ቀኝ እጁ የያዛትን ያለቀች ሲጋራ ለመጨረሻ ጊዜ መጠጣትና ከፊት ለፊቱ ጠረጴዛ ላይ በተቀመጠው የሲጋራ መተርኮሻ ውስጥ ደፈጠጣት። መረጋጋት፣ መረጋጋት ነው ያለበት። የቡና ቤቱ አስተናጋጅ ያዘዛትን ቡና አምጥታ እፊቱ ደነቀረችለት። አንስቶ ፉት አለው። ስኳር አልነበረውም፣ ክፉኛ መረረው። ቢሆንም ስኳር አልጠየቃትም። ድጋሚ ፉት አለው። ትኩስ ቡና በጉሮሮ አልፎ በሆዱ ሲተራመስ ስንዝር በስንዝር ተከታተለው። ሆዱ ጩርር ሲል ተሰማው። ትላንት ምሳ የበላ ነው። ቢሆንም ምግብ አላሰኘውም። ከቡናው ድጋሚ ፉት አለለት። ሰውነቱን ማዝናናት አለበት፣ ማረጋጋት አለበት። በተቀመጠበት ወንበር ላይ ወደ ኋላ ገለል ብሎ ዐይኖቹን ጨፈናቸው። ቀኝ እጁ ከደረት ኪሱ ገብቶ ሲጋራና ክብሪት ይዞ ተመለሰ። ርብቃ ለምን ደበቀችው? በቃ ስለ ርብቃ ማሰብ የለበትም። አለበለዚያ ያብዳል። አለበለዚያ አእምሮውን ይስታል። አእምሮውን ወደ ኋላ አጠንጥኖ የደረሰበትን ያጋጠመውን ድጋሚ መረመረው። ከትላንት ወዲያ ማታ ዐይኑ ስር ከተፈጸመው ግድያ በኋላ ሰውነቱን አረጋግቶ መቆየት አልቻለም። አንዴ እንደ ቆሰለች ሚዳቋ ቅጠል በተንኮሻኮሸና ወፍ በበረረች ቁጥር መበርገግ ብቻ ሆነ። ሩጥ! እንዴት እንደ ሮጠ ትዝ አይለውም። ወደ ዋናው የመኪና መንገድ ከገባም በኋላ ሩጫውን አልገታም ነበር። በመጨረሻ ፍርሃቱ ታግሶለት ሳይሆን ልቡ ልፍረስ ሲለው፣ አፉ ደምደም ሲለው፣ ድካም ጉሮሮውን ይዞ ሊፈጠርቀው ሲጀምር ጥጋት ይዞ ቆመና ቁና ቁና እየተነፈሰ ዐይኖቹን በጨለማው ውስጥ በመጣበት አቅጣጫ አፈጠጣቸው። ሊያፍነው ቢሞክርም ከሚጨስ ሳምባው እየተጣደፈ በአፍና በአፍንጫው የሚሽቀዳደም የገዛ ትንፋሹ ድምፁ አሰጋው። ከወዲያ ማዶ ትንፋሹን ሰምተው እንዳይመጡ የፈራ ይመስል እጁን አፉ ላይ ጭኖ ቆመ። ድምፅ የለም። ዘግይቶ ነበር ርቆ መሄዱንና በዙሪያውም ማንም እንደሌለ የተረዳው። ነፍሱ መለስ ያለችለት ሲፈራ ሲቸር ከተደበቀበት ጥጋት እየተገላመጠ ወጥቶ በመኪና መንገዱን ጥግጥግ እየተራመደ ራቅ ብለው ወደሚታዩ የመሸታ ቤቶች አመራ። በዚያ ሰዓት ርቆ ለመሄድ መሞከር እንደሌለበት ተረድቷል። እዚሁ አፍንጫቸው ስር ነው መደበቅ ያለብኝ፣
ብሎ አሰበ። አይጠረጥሩኝም፣ እዚሁ ይቆያል ብለው አይገምቱም። አለበለዚያ ርቄ ለመሄድ ከሞከርኩ ወዲህ ወዲያ ስል ያገኙኛል። ቶሎ አንድ ቦታ ይዤ መርጋት አለብኝ። መሃላቸው ቢሆንም ማድፈጥ መቻል አለብኝ። ትዝ ይለዋል። እባክሽ እኔት አልጋ አለ? አላት ወደ አንድ አነስተኛ ሆቴል ገባ ብሎ። ሴትየዋ መልስ ሳትሰጠው አይኖቿን አፍጥጣ መላ ሰውነቱን ትመለከተው ጀመር። ጎንበስ ብሎ የገዛ ሰውነቱን ሲመለከት በረገገ። ከፊት ለፊት ነጭ ሸሚዙ፣ እጆቹ፣ ክንዱ ሁሉም በደም ተበክሏል። ለራሱ እስኪያስደነግጠው ድረስ ክፉኛ በደም ተጨማልቋል። ሰዎች ተደባድበው ስገላግል ነው። አልጋ አላችሁ? መልስ ሳትሰጠው ጭንቅላቷን ብቻ ነቀነቀችበት። ፊቷ ላይ የሚንቀዋለለውን ያልተቆነጠጠ ፍርሃት ሲመለከት ተስፋ ቆረጠ። ሌሊቱን ቆሞ ቢያድር አልጋ እንደማታከራየው ገባው። ለእርዳታ ሳትጮህ ኡኡ ብላ ሳታስይዘው ቶሎ ብሎ ወጣና በፍጥነት በጨለማው ተሰወረ። ድጋሚ ሌላ ሆቴል ከመግባቱ በፊት የኮቱን ቁልፍ ግጥም አድርጎ ቆልፎ ኮሌታውን ቀልብሶ እጆቹን ከሱሪው ኪስ ውስጥ ወሸቃቸው። ወደ ሆቴሉ ሲገባ የፊተኛው አዳራሽ ባዶ ነበር። ደንበኞች ወጥተው የአዳራሹን መስኮቶች የምትዘጋጋ አስተናጋጅ ተመለከተ። ፈገግታ አስቀደመና አልጋ ጠየቃት። 6 ብር አለች ስታየው፣ ኮስተርተር ብላ መስኮቶቹን መዘጋጋቷን ሳታቋርጥ በደም የተጨማለቁ እጆቹን ከሱሪው ኪስ ውስጥ እንዴት እንደሚያወጣ ግራ ተጋባ። በአዳራሹ ውስጥ ያለው ብርሃን ደብዛዛ ቢሆንም እጆቹ የተነከሩበትን ደም ብትመለከት ልጅቱ የሚሰማት ስሜት አልጋ እንደሚያስከለክለው እርግጠኛ ነበር። መጀመሪያ ክፍሉን ሊዋ አላት፣ በተቻለው ራሱን ለመግዛት እየጣረ። ተከተለኝ ለማለት ጭንቅላቷን መታ አደረገችና ፊቷን መልሳ ወደ ጓዳ ገባች። ተከተላት። ከሚከራየው ክፍል ሲደርሱ በሩን ከፍታ መብራቱን አብርታ ፈቀቅ አለችለት። ወደ ክፍሉ ገባና ቀልጠፍ ብሎ መብራቱን አጠፋው። ወዲያው የገንዘብ ቦርሳውን አውጥቶ ከመተላለፊያ በሚመጣው ስስ ብርሃን የ10 ብር ኖት አውጥቶ ሰጣት። መልሱን ያዥው። መታጠቢያ ቤት ይኖራል? ያው እዛ ጋ አለች። ከ10 ብሩ የሚመለሰው 4 ብር የእርሷ መሆኑን ስታውቅ ፈገግ ብላ፣ መታጠቢያ ቤት ገብቶ በደም የተበከለ ልብሱንና ሰውነቱን አጣጥቦ ወደ ተከራየው ክፍል ተመለሰ። አልጋው ላይ በጀርባው ተንጋሎ ዐይኖቹን ከደነ። እንቅልፍ ግን አልጎበኘውም። ሰውነቱ ሊረጋጋለት አልቻለም። ምንድን ነው ነገሩ? የተዘበራረቀበትን ሁኔታ ትርጉም ሊሰጠው ተጣጣረ። ሴትየዋ ከየት መጣች? ሰካራሟ ማን ነች? ያለ ጥርጥር የካልቨርትን አድራሻ ትፈልጋለች። ለዚህም ነው የምሥራችን የገደለቻት። ነገር ግን እሱን ለምን ተወችው? መተው ብቻ ሳይሆን ሕይወቱን ለማትረፍ የሌላ ሰው ሕይወት ለምን ቀጠፈች? የሌላ ሰው ሕይወት ለምን አጠፋች? እሷ ማን ነች? በአውሬው ውስጥ ለውስጥ አለመግባባትና መከፋፈል አለ ማለት ነው? አንደኛው ወገን ሊያጠፋው ሲፈልግ
የተቀረው ወገን መሞቱን አይሻም ማለት ነው? ግን ለምን? የእርሱ መኖር ማንን ይጠቅማል? እንዴት? የምስራች መሞትስ ምን ይጨምራል? ሴትየዋ ማን ነች? ሰውየውስ? ሰውየው በምስራች ሞት ለምን ተደናገጠ? እርሱንስ ለምን ሊገለው ሞከረ? ሴትየዋ ከጀርባው ባትቀድመው ጨርሶት ነበር እኮ። የምስራችን ሳይሆን የእርሱን መጥፋትና መሞት የሚሻ ወገን አለ ማለት ነው። ያለ ጥርጥር ይሄኛው ወገን ነው አብርሃምን የገደለው። ግን እነማን ናቸው? ምንድነው የሚፈልጉት? ግልጽ ነው። ሁሉም የሚፈልጉት ካልቨርትን ነው። የካልቨርትን አድራሻ የምታውቅ የምስራች ብቻ ነበረች። ሊያስፈራራት ቢላውን ሲያወጣባት ምንድን ነበር ያለችው? የምስራች አትነካኝ፣ ጫፌን ብትነኩኝ ዮሴፍ ምን እንደሚያደርግ ታውቃላችሁ። ያወጣዋል፣ ሚስጥራችሁን ያወጣል። አዎ፣ እንደ ጠረጠረው ካልቨርት ይዞት የተሸሸገው ሚስጥር አለ። አውሬው የሚስጥሩን መጠበቅ ለማረጋገጥ ሲል ካልቨርትን እጁ ማስገባት ቢፈልግም የምስራችን ለመተናኮል ያልደፈረው ካልቨርት ሚስጥሩን በይፋ በማውጣት እንዳይበቀለው በመፍራት መሆን አለበት። አውሬው የካልቨርት አባራሪ ይምሰል እንጂ እስረኛውም ነው። ምክንያቱም ካልቨርት የአውሬውን ሚስጥር በመዳፉ አድርጓል። የአብርሃም አደራ ታወሰው። ካልቨርትን አገኝ፣ ካልቨርትን። አብርሃም ትክክል ነው። ቁልፉ ያለው ከዚያ ነው። ካልቨርት የያዘውን ምስጢር በእጁ ያገባ ሁሉ የአውሬውን አፍንጫ መሰነግ ይችላል። ግን ምንድን ነው ምስጢሩ? የት ነው ካልቨርት? የምስራች ነበረች አድራሻውን የምታውቅ። ሞታለች። ሌላ ማን አለ? እሱ ራሱ ነግረዋለች። አዎ፣ የካልቨርትን አድራሻ ነግረዋለች። እሱ ብቻ ነው የካልቨርትን አድራሻ የሚያውቅ። እማዬ ጋ ድሬዳዋ እማዬ ጋ ድሬዳዋ የት ናቸው? እማዬ እናቷ ድሬዳዋ፣ ድሬዳዋ የት? ናትናኤል በተከራየው የሆቴል ክፍል ውስጥ በጀርባው አልጋው ላይ እንደ ተንጋለለ ዐይኖቹን ኮርኔሱ ላይ ተክሎ ቀረ። በድሬዳዋ እየተዘዋወረ የምስራች እናት እያለ አይፈልግ፣ ስማቸውን እንኳን አያውቅም። የምስራች ይልማ፣ እርግጥ የምስራችን አባት ስም ያውቀዋል። አቶ ይልማ፣ አስር አለቃ ይልማ፣ ቄስ ይልማ፣ ፈጣሪ ይወቅ። አባቷን ካገኘ ግን እናቷን አገኘ ማለት ነው። አብረው አይኖሩ እንደሆነስ? ቢሆንም የእናቷን አድራሻ ሳያውቁ አይቀሩም። ግን አባቷንስ ቢሆን? አቶ ይልማ እያለ በድሬዳዋ ከተማ ቢዞር አባቷን እንዴት ማግኘት ይችላል? የአባታቸውን ስም ቢያውቅ ጥሩ ነበር። ያንን እንኳን ማግኘት ይችላል። ተመልሶ ወደ ሆቴሏ ሄዶ የንግድ ፍቃዷ ላይ ማንበብ ይችላል። የአባቷና የአያቷ ስም ይኖራል። ግን ከአሁን ወዲያ ወደዚያ አቅራቢያ መሄድ በገዛ እጅ መንጠልጠል ነው። ሰው ቢልክስ? ማንን? አንዱን የሰፈር ሥራ ፈት ጎረምሳ 5 ብር ቢያሳየው ሄዶ ያነብለታል። በዚህ አደገኛ ሰዓት የላከው ወጣት የንግድ ፍቃዷን ተጠግቶ ፊደል ሲቆጥር ምንድን ነው የምትሠራው ብለው ይዙትስ? በልምራን ቢሉትስ? አስከትሏቸው ከተፍ ቢልስ? አይሆንም፣ ሌላ ምርጫ መኖር አለበት። የንግድ ፍቃድ፣ ግብር፣ አገር ውስጥ ገቢ። አዎ፣ እዚያም የአያቷ ስም ይኖራል። ነገር ግን አገር ውስጥ ገቢ የሚያውቀውና
ፋይሏን አውጥቶ የሚያይለት ወይም የሚያሳየው የለም። ሄዶ ፋይሏን ቢጠይቅ ደግሞ ጥርጣሬ መፍጠር ነው። ለምን ፈለከው? ምንድነው አንተ? ቢሉትስ ምን ሊመልስ? አአ አይሆንም። ሌላ ምርጫ፣ ሌላ መፍጠን አለበት፣ መቅደም አለበት። ቶሎ ወደ ድሬዳዋ፣ ቶሎ ወደ ካልቨርት፣ ቶሎ ወደ ምስጢሩ፣ ቶሎ። የአባቷ ሙሉ ስም ማን ነው? ይልማ። ይልማ ማን? ናትናኤል ለጥያቄው መልስ ሲያገኝ ይበልጥ ተበሳጨ። ለዚህ ቀላል ጥያቄ፣ ለዚህ ቀላል መልስ ይህንን ያህል ከተቸገረ እንዲያው ማስተዋል ቀንሷል ማለት ነው። ከሚገባው በላይ ተሆን አብዷል ማለት ነው። ፈርቷል ማለት ነው። ራሱን ገሰጸው። ረጋ ማለት አለበት፣ አለበለዚያ በማይረባ ስህተት ራሱን አጋልጦ ይሰጣል። ስሟን እስካወቀ፣ የስልክ ቁጥሯን እስካወቀ፣ የአባቷንና የአያቷን ስም ከማንኛውም የስልክ ደብተር ላይ በቀላሉ ያገኘዋል። ሌሊቱን በሙሉ በሐሳብ ሲታመስ ሳያሸልበው ፀሐይ ስፍራዋን ተረከበች። ናትናኤል ከአልጋው ተነስቶ ማታ አለቅልቆና በርጥብ ማኅረብ ጠራርጎ ከግርጌ ካለው ወንበር ላይ ያሰጣቸውን ሸሚዙንና ኮቱን አንስቶ ለባበሰ። ወደ መታጠቢያ ቤቱ ገባ። በተቻለው መጠን ረጋ ብሎ ተጣጠበና ያለፈውን ሌሊት አሻራ ሙልጭ አድርጎ ካጸዳ በኋላ ወደ ሆቴሉ አዳራሽ ብቅ አለ። ጥግ ላይ ተቀምጦ ሁለት ስኒ ቡና ጠጣና ፈጠን ብሎ ከሆቴሉ ወጣ። ሌሊቱን ያለ እንቅልፍ ቢያሳልፈውም የድካም ስሜት አልተሰማውም። ምናልባት ድንጋጤው ይሆናል፣ ምናልባት ፍርሃት፣ ምናልባት ስጋት። ደም በሰውነቱ ሲሽቀዳደምና ሲራወጥ ለራሱ ይሰማዋል። መፍጠንና መሮጥ አለበት። ታክሲ ተሳፈረና ወደ መርካቶ ሸሸ። መርካቶ ባህር ነው፣ ውቅያኖስ። መርካቶ ጫካ ነው፣ ደን። መርካቶ ቤቱ ነው፣ የዘውድዬ። መሃል መርካቶ ከታክሲ እንደወረደ ወደ አንድ ቡና ቤት ገባ። ገንዘብ ተቀባዩን ተጠግቶ ሰላምታ ከሰጣት በኋላ የስልክ ማውጫ ጠየቃት። ጩኒ ቁልፍ አለች ረጅም ወንበር ላይ የተቀመጠችው ወጣት ሴት ወደ ኋላ ዙራ። በእድሜ የሚመጣጠናት ወንድ ልጅ በቀኝ ሰንሰለት ውስጥ የተሰገሰጉ 10 የሚሆኑ ቁልፎች አቀበላት። ከቁልፎቹ ውስጥ አንዷን መርጣ ወጣችና አጠገቧ ያለ መሳቢያ ስባ የስልኩን ደብተር አውጥታ አቀበለችው። እግዚአብሔር ይስጥልኝ አላት ማውጫውን ተቀብሏት እየከፈተው። የምሥራች ይልማ፣ መጀመሪያ የምሥራችን ስም ፈለገ። በርካታ የምሥራች ይልማዎች የተደረደሩበትን ገጽ እንዳገኘ የስልክ ቁጥሯን ፈለገው። ቁጥሩን እንዳገኘ ወደ ኋላ ተመልሶ በትይዩ የተጻፈውን የምሥራችን ስም እስከ አያቷ ስም አነበበው። አቶ ይልማ ገዛኸኝ፣ አቶ ይልማ ገዛኸኝ፣ አቶ ይልማ ገዛኸኝ፣ ይልማ አዳሙ፣ ይልማ መብራቱ፣ ይልማ ገብረ ማርያም፣ ይልማ ገዛኸኝ፣ አቶ ይልማ ገዛኸኝ። ድጋሚ የስልክ ማውጫውን እያገለባበጠ ይፈልግ ጀመር። የስልክ ቁጥሩን በወረቀት ላይ ገለበጠና
የቡና ቤቱን ገንዘብ ተቀበያ አመስግኖ ወጣ። እዚያው አካባቢ የህዝብ ስልክ ፈልጎ አቶ ይልማ ገዛይ መኖሪያ ቤት ደወለ። አቤት። እባክዎን አቶ ይልማን ነበር? ስራ ናቸው አለ ሴትየዋ በተሰላቸ ድምፅ። እባክዎ ችግር ገጥሞኝ ነው፣ የሥራ ቦታቸውን ስልክ ቢሰጡኝ። የሱቁን ነው? አዎ፣ ላገኛቸው የምችልበትን ቦታ ነገረችው። ቀልጠፍ ብሎ ቁጥሩን ጻፍ ጻፍ አደረገና አመስግኗት ስልኩን ዘጋ። ወዲያው የሰጠችውን ቁጥር ደወለ። ሄሎ አለ ውፍረት የደፈነው ሥጋ የዘጋው እርስ በርሱ የሚተሻሽ ድምፅ። እባክዎ አቶ ይልማ ይኖራሉ? ነኝ፣ ማን ልበል? እንደምን ዋሉ? የምሥራች ነበረች የላከችኝ። ናትናኤል የሰውየውን ስሜት ለማጥናት ለአንድ አፍታ ዝም አለ። ማን አሉኝ? አሉ ሰውየው መልሰው። የምሥራች ይልማ። ከየት ነው? ማንን ነው የሚፈልጉት? ሰውየው ግራ የተጋቡ መሰሉ። የምሥራች የእርሶ ልጅ? የማን ልጅ? ሰውየው ይበልጥ ተደነጋገራቸው። ካሳንቺስ ሆቴል ያላት የእርሶ ልጅ የምሥራች ይልማ ባለ ሆቴሏ። የምን ሆቴል ነው የሚሉኝ? ይቅርታ ጠይቋቸው ስልኩን ዘጋው። ይቅርታ። ሌላ ይልማ ገዛኸኝ በአዲስ አበባ ስልክ ማውጫ ደብተር ውስጥ የተመዘገበ የለም። ያለው አማራጭ ወደ ድሬዳዋ መንገድ ብቻ ነው። ድሬዳዋን አያውቃትም። እዛም ሄዶ መቸገሩ የማይቀር ነው። ነገር ግን የተሻለ ምርጫ የለም። መፍጠን አለበት። ምንም ጠባብ ቢሆን በተከፈተለት በር ሁሉ መሮጥ አለበት። ወደ ካልቨርት መጠጋት አለበት። ዝግጅቱን ለማጠናቀቅ ወደ ባቡር ጣቢያ ሄዶ በማግስቱ ምሽት ላይ ወደ ድሬዳዋ በመሄድ ባቡር ላይ የሁለተኛ ማዕረግ ትኬት ከቆረጠ በኋላ አውቶቡስ ተራ ወደ ዘውዲቱ ቤት ወደ ጎሬው በረረ። ምሳውን ከዘውዲቱ ጋር ከበላ በኋላ ከሰዓት ወደ ገበያ ወጣ። መርካቶ የዘመን መለወጫ በዓልን መስከረም አንድን ለመቀበል በሚዘገጃጅ ገበያተኛ ተጣባለች። ወደ ድሬዳዋ ሲሄድ ሊለብስ ያሰበውን ጀለቢያና ሽርጥ እንዲሁም ነጠላ ጫማ አንድ አነስተኛ የሸራ ሻንጣ ጋር ገዛ። አዲስ አበባ እስካለ ድረስ ደግሞ አጠልቆት የሚዘዋወረውን ውራጅ የጋራዥ ቱታና ፊቱን ጥርት አድርጎ የምትሸፍንለት አንድ የተልፈሰፈሰች ባርኔጣ ጨመረ። መንገድ ላይ ከአንድ ጋራዥ ገባ ብሎ ለዘበኛው 2 ብር ሰጠውና በትንሽ ቆርቆሮ የተቃጠለ ዘይት ይዞ ወደ ጎሬው ሲመለስ ከአንድ ሱቅ ገብቶ አንድ ጥሩ ሽቶና የሴት ነጠላ ጫማ ሸመተ። ከዘውዲቱ ቤት ሲደርስ ባይመሽም ቀኑ ገፍቶ ነበር። ልብሱን አወላልቆ ዘውዲቱ አልጋ ውስጥ ገብቶ ጥቅልል አለ። የዘውዲቱን ቤት ተከራይቶ ከገባ ጀምሮ ለመጀመሪያ ጊዜ ዘውዲቱ አብሯት የሚያድር ደንበኛ አጥታ እንድትመጣለት ተመኘ። ያ ሌሊት ዘውዲቱ ቀንቷት ደንበኛ አገኘች፣ አልተመለሰችም። አልጋዋ ላይ ብቻውን ሲገላበጥ ሲያቃዠው አደረ። አንዱን ቅዠት ሲያገባድድ ሌላ ቅዠት እያቋረጠው ያባረረው ውሻ ሳይዘው ጭልጥ ካለ ገደል እየገባ ከገደሉ ወለል ደርሶ አናቱ እንደ እንቁላል ሳይፈርጥ አየር ላይ ጭልፊቶች ገላውን እየገመጡ ዐይኖቹን እየጓጎጡት ሲወራጭ አደረ። ጠዋት በሩ ሲከፈት በርግጎ ሲነሣ ጭንቅላቱን በፋስ ሲወቅረው ተሰማው። ራስ ምታት፣ ነፍስ ዘርቶ።
እንደምን አደርክ? አለችው ዘውዲቱ ወደ ውስጥ ገብታ በሩን ዘጋች። እስካሁን አልተነሳህም? 2 ሰዓት አልፏል እኮ። ያዘችውን የላስቲክ ቀረጢት ወንበር ላይ ጣል አድርጋ አልጋው ጫፍ ላይ ቁጭ አለችና ኩንታል ስትሸከም እንዳደረች እንዴ ለምን ራትን አልበላክም? አለች ሳይከፈት ያደረውን የምግብ ሳህን ከራስጌ ስታይ ዞራ እየተመለከተችው። አላየሁትም ነበረ አላት ናትናኤል ራቁት ደረቱን እያከከ ዞሮ ከራስጌ የተቀመጠውን ሳህን እየተመለከተ። እና ጾምህን አደርክ ማለት ነው? ደግሞ ከትላንት ወደ የት ነበር ያደርከው? ጥያቄ አከታተለችበት። ሳይመልስላት ካልጋው ተነስቶ ከወገቡ በላይ ለመለቃለቅ በሩን ከፍቶ ወጣ። ሰውነቱን ተለቃልቆ ሲመለስ ዘውዲቱ ከራስጌ ያደረውን ሳህን ከፍታ በግራ እጇ ይዛ እየተንጎራደደች በላይ በላዩ ስትጎርስ አገኛት። ይሄ ቡዳ የሆነ ሰውዬ እራቴ ሳያበላኝ ቤት ወስዶ እንደ ቅሪላ ሲያለፋኝ አደረ እኮ። ላጉርስ? ራሱን ነቀነቀ። ናትናኤል ምግብ አላሰኘውም። ምን ሆነሃል? ቤት ደህና አይደሉም እንዴ? ደህና ናቸው እነሱስ። የጀመረውን አንጠልጥሎ ተወ። ታዲያ ምን ሆነሃል? ሰውየው ተያዘ። እንዴ የቱ ሰውዬ? መንጎራድዷን አቁማ በተቀመጠበት ቁልቁል ተመለከተችው። አለቃዬ የመስሪያ ቤታችንን ገንዘብ ያጠፉ። አትለኝም። የያዘችውን የምግብ ሳህን ከራስጌ አስቀምጣ በወጥ የተጨማለቀ እጇን አንከርፍፋ አልጋው ላይ ከጎኑ ተቀመጠችና ዐይን ዐይኑን ትመለከተው ጀመር። ውሸትክን ነው። ናትናኤል ከዘውዲቱ የሚለይበት ሰዓት እንደ ደረሰ የተገነዘበው ከአንድ ቀን በፊት ነበር። የምሥራች እማየጋ ድሬዳዋ ካለችው ወዲያ ዘውዲቱን ሲሰናበታት ደግሞ ምክንያት መስጠት አለበት። ቢሆንም ችግሩ ሁሉ እንደ ተፈታ አድርጎ መቅረብ የለበትም። መጪው አይታወቅም። ማን ያውቃል? ተመልሶ አዲስ አበባ መምጣትና መሸሸግ ያስፈልገው ይሆናል። ያን ጊዜ የት ይገባል? ዞሮ መግቢያው መሸሸጊያው ነች ዘውዲቱ። አዎ ተያዘ ዘውዲዬ፣ እየተመረመረ ነው አሉ። ግን ገና ነው፣ ያመን አይመስለኝም። እሺ አለች ለተጨማሪ ወሬ ጓጉታ ድዷ ውስጥ የገባ ምግብ በምላሷ እየጠራረገች። ግን መጥፎ ወሬ ሰማሁ። ምን? ቅንድቦቿን አጠጋጋቻቸው። ፖሊሶች አዲስ አበባ ውስጥ መደበቄን ደርሰውበታል አሉ። ያየኝ ሰው ሳይመራብኝ አልቀረም። ገብርኤልን እንዴት አወቅ? በዘመዶቼና በጓደኞቼ ቤት እየዞሩ ሲጠያዩቁ ነው አሉ የሰነበቱት አላት። ሐሳብ እንደ ገባው ሁሉ ዐይኖቹን ቡዝዛ አድርጎ ለምጻም ግድግዳዋ ላይ ተክሎ፣ አይዞህ አይዞህ፣ እዚህ ሊያገኙ አይችሉም። ከቤት አለመውጣት ነው። ድምፅህን ካጠፋህ ልታረጋጋው ጀመረች። አይ ዘውድዬ፣ እኔም ተይዤ ለአንቺ መዘዝ ከመሆን ከአዲስ አበባ ብወጣ ይሻላል። እማዬ ጋር ልሄድ ነው ያሰብኩት። የት ናቸው እናትህ? ደብረ ብርሃን። ከሰዓት በኋላ ጀለቢያውን፣ ነጠላ ጫማውን፣ ሌሎችንም ዕቃዎቹን በሸራው ቦርሳ ውስጥ አቀርቅቦ በተቃጠለ ጥቁር ዘይት የተጨማለቀ ቱታውን አጥልቆ ለፍስፍስ ባርኔጣውን አድርጎ ተሰናበታት። የምር ልክ አይደለም። ይህን ያህል ጊዜ አብረን ቆይተን ዘመን መለወጫ 2 ቀን ሲቀረው ትተኸኝ ልትሄድ ነው? በፍጹም ልክ አይደለም። ምን አለበት 2 ቀን ቆይተን እንቁጣጣሽን አብረን አክብረን ብትሄድ? ተለማመጠችው። አይሆንም ዘውድዬ፣ ከደረሱብኝ መጥፎ ነው አለ። ጊዜ ማጥፋት እንደማይገባው
ለራሱ እየመከረ ዘውድዬ ይሄ ላንች ነው የገዛሁት አላት። ሽቶውንና ነጠላ ጫማውን እየሰጣት ብድር መመለሴ አይደለም፣ ብድርሽን የመመለሰው ጥሩ ቀን ሲመጣ ነው። ይሄን ለዘመን መለወጫ ነው የገዛሁልሽ። የዘውዲቱ አይኖች በእንባ ተሞሉ። ለስላሳነት ሲያይባት የመጀመሪያ ጊዜው ነበር። ሁሌ ተናጋሪ፣ ሁሌ ግድ የለሽ ነበረች ዘውዲቱ። አይኖቿ ውስጥ ያቀረዘዘውን እንባ ሲመለከት እሷም ለስላሳ፣ እሷም ሙቅ እንደሆነች ተረዳ። ዘላ አንገቱ ላይ ተጠመጠመችበት። ከዘውዲቱ ቤት ሲወጣ 9 ሰዓት አልሞላም ነበር። ወደ ድሬዳዋ የሚጓዘው ባቡር ምሽት ላይ ይነሳል። ወደ ድሬዳዋ ከመሄዱ በፊት ግን ርብቃ መስሪያ ቤት ለመደወል ወሰነ። ርብቃ መስሪያ ቤት ሲደውል ምህረትን ሲያገኝ ያልጠበቀው ዱብዳ ጭንቅላቱን መታው። የእሱ ርብቃ አርግዛለች። የእሱ ርብቃ ልጁን በሆዷ ተሸክማ ብቻዋን ትጨነቃለች። የእሱ ርብቃ ናትናኤል ወደ ኋላ ጋለል ካለበት ወንበር ላይ ቀና አለና ተቀመጠ። ሰዓቱን ተመለከተ። 11:30 ሊል ነው። የርብቃን ወንድም በ12:30 ነው የቀጠረው። 1 ሰዓት አለው ማለት ነው። ከተቀመጠበት ተነስቶ ከቡና ቤቱ ወጣ። ሰማዩ ላይ ያንዣበበው እርጉዝ ደመና ሌሊቱን ኃይለኛ ዝናብ ሊጥል እንዳሰበ ያስታውቃል። ለጋር ታክሲ ይዞ በቸርችል ጎዳና ሽቅብ ወደ ፒያሳ፣ ወደ ርብቃ አፓርታማ አመራ። መጠንቀቅ አለበት። በቤቱ አካባቢ የሚያንዣብቡ ሰዎች ሊኖሩ ይችላሉ። ሲገባና ሲወጣ መታየት የለበትም። አለበለዚያ ሮጦ ከእጃቸው እንደ ገባላቸው ነው የሚቆጠር። መጠንቀቅ አለበት። ቀጥታ ወደ ክፍሏ ማምራት የለበትም። መሰለል፣ ዙሪያውን ማጥናትና መጠንቀቅ፣ አለበለዚያ ለእሷም ተጨማሪ ችግር ነው የሚፈጥርባት። ርብቃ አፓርትመንት ከመድረሱ በፊት ራቅ ብሎ ከታክሲ ወረደና የሸራ ሻንጣውን ትከሻው ላይ አንግቦ ጭንቅላቱ ላይ የደፋትን የጨርቅ ቆብ ወደ ታች ወደ ግንባሩ እየጎተተ በመንገዱ ቁልቁል በርጋታ ወረደ። ሰዓቱ ገና ቢሆንም ከዳር እስከ ዳር ያንዣበበው ጥቁር ደመና አካባቢውን የመሻ አስመስሎታል። ሰዓቱን ተመለከተ። በ1 ሰዓት አካባቢ ባቡር ጣቢያ መገኘት ይኖርበታል። 50 ደቂቃዎች አሉት። ብዙ መቆየት የለበትም። ርብቃ ጋ ቶሎ አይቷት መውጣት አለበት። መጨከን አለበት። መጨከን፣ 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 መጨከን። ቆንጆቹ ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣ አቤኔዘር ተካ፣ ጽጌሬዳ ሲሳይ አሃቴ።